ሰች ወይም በእድገትና ትራንስፎርሜሽን እቅድ ውይይት ወቅት ያነሳቸዋቸው ጉዳዮች ናቸው። አንደኛው የምግብ ዋስትና ጋር ተያይዞ በአሁኑ አፈጻጸማችን በምግብ ራሳችን ችለናል ብላችኋል። አሁን ደግሞ ዝናብ እየተቆራረጠ ነው ያለው፣ በየቦታው ዝናብ አይዘንብም። ስለዚህ በምግብ ራሳችን ችለናል የምትሉት ፉከራ የት ሊያደርሳችሁ ነው የሚል ጥያቄ ነው። እኛ ያለው በምግብ ራሳችንን መቻላችንን ያመረትነው የግብርና ውጤት ገልጿል። 270 ሚሊዮን ኩንታል ማምረት ችለናል። 270 ሚሊዮን ኩንታል ላለን የአገሪቱ ሕዝብ በሚከፋፈልበት ጊዜ እያንዳንዱ ሰው በቀን ማግኘት የሚገባው የእህል መጠን ስለሚታወቅ፣ ስለዚህ በምግብ ራሳችንን ችለናል ብለናል። ስለዚህ ይሄ በተጨባጭ መሬት ላይ ያለ ጉዳይ ነው። ይሄን ተንተበቀ ሆኖ በእያንዳንዱ ቤተሰብ ደረጃ ምግብ ዋስትና አረጋግጣችኋል ወይ? ወደ ከፍተኛውን ሮል የተጫወተው ነው ለዚህ ሁሉ ችግር ማለት ምን ትለው ምንድን ነው? በመጀመሪያ ደረጃ ከፋፍሎናል፣ በዘር ሁላችን ተበታትነናል፣ በዘር ተከፋፍለናል፣ በፖለቲካ ተከፋፍለናል። ለሀገራችን ፍቅር እንዲኖር አይደለም፣ አሁን ሁሉም ዘሩን ብቻ እንዲቆጥር ነው እየቆጠረ እየሄደ ነው ያለው። እና ማሰብ ያለብን ምንድነው፣ ሁልጊዜ ግብ ሲበዛ ሰው ታስሯል፣ ያለ መጠን ሰው ታስሯል። የተለያየ በፖለቲካውም በብሔሩ በብዙ በተለያየ ነገር ሰው ታስሯል፣ በግፍ በሐሰት ተመስክሮ ነቢያቶች ታስረዋል፣ ክርስቲያኖች ታስረዋል፣ ሙስሊሞች ታስረዋል። ሁሉም ሰው እግዚአብሔር አምላክ እዚህ ምድር ላይ ሲፈጥረን በነፃነት የፈለግነውን እምነት እንድንከተል ነው እግዚአብሔር የፈጠረ፣ አስገድዶን አይደለም። ስለዚህ የፈለግነውን ሃይማኖት መከተል እንችላለን፣ የፈለግነውን የፖለቲካ ድርጅት መከተል እንችላለን። ያ ነፃነት ነው፣ እግዚአብሔር በነፃ የሰጠን ነፃነታችን ነው። እዛ ውስጥ ግን እኔ አቅልሃለሁ የሚባል ነገር መጣ። በሁሉም ጋር እንደምናውቀው ማለት ነው ሰዎች ያለ ስራቸው በየእስር ቤቱ ተታስረው ይገረፋሉ፣ ይገደላሉ፣ ይገረፋሉ። በጣም በሚዘገንን ሁኔታ ግፍ ይደርስባቸዋል። ግማሾቹ ይሰደዳሉ። በሚሰደዱ ሰዓት በተለያየ ችግር ውስጥ በበረሃ ይሞታሉ። በጨካኞች እጅ ተይዘው ወንድሞቻችን አይተናል፣ ይታረዳሉ። ምን ያልደረሰብን ነገር አለ? በአሁን ሰዓት በኢትዮጵያ ላይ እንደደረሰ በማንም ላይ አልደረሰም፣ ስለ እውነት በጣም በሚዘገንን ሁኔታ። እና ይህ ሁሉ ግፍ ነው። ግፍ ሲበዛ ነው እግዚአብሔር አምላክ በመጽሐፍ እንደምናነበው እስራኤሎች በሚበድሉ ሰዓት፣ ግፍ በሚያበዙ ሰዓት፣ ለእግዚአብሔር እምቢ በሚሉ ሰዓት፣ ያው እንደምናውቀው 70 ዓመት 40 ዘመን 70 ዘመን በጨካኝ ንጉሥ ተይዘው ይጨፈጨፉ ነበር፣ ይገረፉ ነበር፣ ይበደሉ ነበር። ያ ሁሉ መከራ ይደርስባቸው ነበር። እግዚአብሔርን ደግሞ ይቅር ብለን ደግሞ ብለው ሲያለብሱ ደግሞ እንደ ቅዱስ ዳዊት አይነት እንደ ንጉሥ ከራ የት ሊያደርሳችሁ ነው የሚል ጥያቄ ነው። እኛ ያለው በምግብ ራሳችንን መቻላችንን ያመረትነው የግብርና ውጤት ገልጿል። 270 ሚሊዮን ኩንታል ማምረት ችለናል። This year, the spring and summer rains failed, leaving parched earth and scrawny cattle. Bertukan Ali's tears are for the son she buried a few days ago. His name was Abdul Muhammad. He was 5. His grave crowned with freshly picked vines. Malnutrition. ነፃነታችን ነው። እዛ ውስጥ ግን እኔ አቅልሃለሁ የሚባል ነገር መጣ። በሁሉም ጋር እንደምናውቀው ማለት ነው ሰዎች ያለ ስራቸው በየእስር ቤቱ ታስረው ይገረፋሉ፣ ይገደላሉ፣ ይገረፋሉ። በጣም በሚዘገንን ሁኔታ ግፍ ይደርስባቸዋል። ግማሾቹ ይሰደዳሉ። በሚሰደዱ ሰዓት በተለያየ ችግር ውስጥ በበረሃ ይሞታሉ። በጨካኞች እጅ ተይዘው ወንድሞቻችን አይተናል፣ ይታረዳሉ። ምን ያልደረሰብን ነገር አለ? በአሁን ሰዓት በኢትዮጵያ ላይ እንደደረሰ በማንም ላይ አልደረሰም፣ ስለ እውነት በጣም በሚዘገንን ሁኔታ። እና ይህ ሁሉ ግፍ ነው። ግፍ ሲበዛ ነው እግዚአብሔር አምላክ በመጽሐፍ እንደምናነበው እስራኤሎች በሚበድሉ ሰዓት፣ ግፍ በሚያበዙ ሰዓት፣ ለእግዚአብሔር እምቢ በሚሉ ሰዓት፣ ያው እንደምናውቀው 70 ዓመት 40 ዘመን 70 ዘመን በጨካኝ ንጉሥ ተይዘው ይጨፈጨፉ ነበር፣ ይገረፉ ነበር፣ ይበደሉ ነበር። ያ ሁሉ መከራ ይደርስባቸው ነበር። እግዚአብሔርን ደግሞ ይቅር ብለን ደግሞ ብለው ሲያለብሱ ደግሞ
እንደነ ቅዱስ ዳዊት አይነት እንደ ንጉስ ሰለሞን አይነት ደግሞ ያመጣላቸዋል የተቀደሱ የተባረኩ ሰዎች እና አሁንም እኛ ይሄንን ልዩነታችንን አጥፍተን መንግስት ይቅርታ ማረግ መቻል አለበት ለህዝቡ መንግስት ህዝብ ነው ቢባልም የተወሰነ መንግስት ባለስልጣን ላይ ያላችሁ ሰዎች ይቅርታ ማረግ መቻል አለባችሁ ምንም አቅም የሌላቸው ምንም ኃይል የሌላቸው ምንም መሳሪያ የሌላቸው ሰዎች አስራቸዋል ሙስሊሞቹን አስራቸዋል ክርስቲያኖቹን አስራቸዋል ሁሉንም ሰው አስራቸዋል ልቀቁ ፍቱ የእናንተ ግፍ ነው የሁሉ ነገር እየመጣ ያለው